ኢዮብ ምዕራፍ 23 ቁጥር 12 ላይ ያለውን ክፍል ሃሌሉያ ማራሺናባስ ኢዮብ 23 ቁጥር 12 ካፉ ከወጣው ትዛዝ አልራኩም ያንደበቱን ቃል ከለትንጀራ ያብልጬ ይጃለሁ ፕሬስ ጋድ ይው ምን አለ ይላል ካፉ ከወጣው ትዛዝ አልራኩም ከዛስ ያንደበቱን ቃል ከለትንጀራ አብልጬ ይጃለሁ ማናችንም ብንጠይቅ በጣም በደም ያዝነው ምን ነው የለትንጀራችን ነው እንኳን ያንደራለም ያመት መልሰናል የምንሰራው ይሄን ሴኩር ለማድረግ ነው በቃ ይሄን ለማስተማመን ነው በደም ብናል በጣም ሼክ ምናደርገው ይሄ ነገር ከመጣ ነው ግን መዝሙረኛ እንትን ዮ ምን አለ የልዮ ከአፍ ይወጣውን ቃል ከለት እንጀራይ ይልቅ ምንድነው አብል ለምን የለት እንጀራይ ያለው እግዚአብሔር ቃሉ ስለሆነ የለት እንጀራ ያለው ምን ውስጥ ነው ማለት ነው የእግዚአብሔር ቃሉ ውስጥ ነው ለዚህ ነው እግዚአብሔር ፍቃድ ስለሌለው ጋድ ፕሮቫይደር እንደሆነ እንድታቁ የለት እንጀራችን ስጣን የሚለውን ቃል እንጀራነት ለምን አይደለም ማለት ነው ግን ሶርስ ምንጭ እንደሆነ እንድታቅ ነው ጸሎ ያላችሁ ማለት እግዚአብሔር ምን ነው ምንጭ ፕሮቫይደር አቅራቢ ነው ማለት እስኪ የለት እንጀራይ ነው ማለት እስኪ የለት እንጀራይ ነው እግዚአብሔር አቅራቢ ነው አሜን በምንም ቦታ ላይ ብትኖር እግዚአብሔር ላንተ መናገር አቅራቢ ነው ሃሌሉያ ለዚህ ለምን እንኳን አንተን አይደለም ወፎቹን እንኳን የሚመገብ እንድነው ያንተ አባት ነው ሃሌሉያ ሃሌሉያ ይሄን ተናገሩ ይሄን ለማመን ምን አዲስ ነገር ነው ማመን ከከበደ ምን እንደው ማጥረው ኦ ነፍስ ላይ ከከበደ ነፍስ ምን አላልከው ማጥረው አላደስከው የእግዚአብሔርን ቃል ባንተ ላይ እንዲሰራ ቦታ ሰጠው ማጥረው እሺ አንደኛ ቆሮንቶስ ምዕራፍ 2 ላይ ይሉናል ይሄ እግዚአብሔር ቃል እንዴት እግዚአብሔር ቃል እንደሚወጣ ማጥረው እኛ መንፈሳዊ ነገር ምን እንደው አለ ሰው ኒድ ስላለው እግዚአብሔርን ቃል ይረዳል ማለት አይደለም እራሱ የእግዚአብሔርን ቃል መጥራት የሚችለው መጅሞ ቀድሞ እግዚአብሔር ቃል በውስጡ ምን ሲለም ሲኖር የእግዚአብሔር ቃል በልባችን ከሌለ ለእግዚአብሔር ቃል ምንድን ፖስ እግዚአብሔር ስራ አይገርምም ብለት ይላል እንጂ ምንም አጠቀም ይሁ እግዚአብሔር በሰዎች እየሰራን ታላለም ምን ይሰራል ሰው ሰርቶ ብትጠቀም አንተ ቃል በላበት ማለት ነው አይደል ሰዎች እንደዚህ ናቸው ማለት ነው አቤት የሚያስደን ግን ያደንቁታል ግን እነሱ ይወት ላይ ለማለት ነው ያ ታምራት ያንተ መንገድ ያንተ ህይወት እንዲሆን ይሄንን ነገር ማወቅ አለባችሁ ማለት ነው 13 ላይ 2:13 እኛ የምንናገረው ይሄን አንደኛ ቆሮንቶስ ምዕራፍ 2 ቁጥር 13 እሺ እኛ የምንናገረው ይሄን ነው ከሰው ጥበብ የተማርነውን ቃል ሳይሆን ከመንፈስ በተማርነው ቃል እንናገራለን መንፈሳዊ ህነትን የምንገልጸው በመንፈሳዊ ቃል ነው ይወላችሁ መንፈሳዊ ምን ነው ህነትን የምንገልጸው ፈውስን የምትገልጠው በምንድን ነው በመንፈሳዊ ቃል አለው ማላሳታራባሽ እስለዚህ መንፈሳዊ ህነትን መንፈሳዊ ፕሮስፔሪቲ ምን ነው መንፈሳዊ ህነት ነው የሚገለጠው ግን በምንድን ነው በመንፈሳዊ ቃል የእግዚአብሔር ፍቃድ ምን እንደሆነ አይምሮን ካላደስክ ይሄን ብለሲንግ ታንከሳከሰው አሁን ለሁላችን ፈውስ የእግዚአብሔር ፍቃድ ነው እስካል ተማረ ድረስ ፈውስ የሚባለው ፖቴንሻል ያ ሰው ወይም ያ ቸርች ላንከሳከሰው ለምን በፍጹምና መልካም ሆኖ በእግዚአብሔር ፍቃድ ምን ስላደረጉ አይምሯቸው ምን ስላደረጉ ስላደረሱ ይሄ የነሱ ርስት እንደሆነ የነሱ አቅም የነሱ ፓወር እንደሆነ እንኳን ላያቆተ አይችልም ስለዚህ አትለምኑምና አታገኙም ተባሉ ለዚህ ልማት ስለዚህ ዛሬ የእግዚአብሔር ቃል አንደኛው በውስጣችሁ ሲመጣ ይውላችሁ መንፈሳዊ ነገሮችን እንድታንቀሳቀሱ ይሄ እኔ ብለሲንግ ነው እንድትሉ ያንን ታምራዊ ነገሮችን እንድታስቡ እንድትናገሩ የናንተን ኢማጂኔሽን የናንተን ኤክስፔክቴሽን ምን ያደርጋል ማለት ነው ያሳድጋል ማለት ነው ሌላ የምትፈልጉትን ነገር ከእግዚአብሔር ቃል ስለሆነ ፈላጊዎች ሳይሆኑ ምንድነው ማለት ነው ልክ እንደተወለደ ጻለች ወይ መብት እንዳለው ጻለች የምታዙ ትሆናላችሁ እንደምታገኙ ቆርጣችሁ አውቃችሁ ትጠይቃላችሁ ለተመኩሩ ሳይሆን በትክክለኛው የናንተ እንደሆነ አንኳኩ ይከፈትላችኋል በተባለው ማለት ጂሰስ ይሄን ቃል አንዳንዴ ይሄ ቃል ያናደድም ድሮ ተዚላችኋል ድሮ ኮንሳሌ ነበር ማለት በጣም ተናደን ቃል ይችላል እንጂ ለምን ብዙ ንዲ ይያልኝ አንኳኩ ይከፈትላችሁ ቀላል እንዴ ስንት አመት ነው ይፈልኩ አራት ጊዜ ፈልጉ አንጋቆ እሹ እናም ብሎ ክትክት ነው ያደረገን ማለት እና አቺም ቃል ራስ ማንበብራ አኮርፍ ነበር ለምን ብዙ ጊዜ ይጸልኩ ማገኝ ለምንድን ነው በትክክለኛ ኒዴን ነው ማቀው እንጂ በትክክለኛ እግዚአብሔር ፍቃድ አይሞራል ተደሰም ነበር ኮንፊደንስ የለኝ ነበር ማለት
አሁን ግን እንኳን ለምኛ አይደለም አይደል ዝም ብዬ ተኝቼ እግዚአብሔር ፕሮቫይድ እንደሚያደርገኝ አቃል አሁን ትረስትን አዳብር ያለው እግዚአብሔር ላይ መሆን አዳብር ያለው አሁን የሆነ መጸለይ ማለት ተመርኩ ሁይ ማለት አይደለም አይደል እግዚአብሔርን ፍቃድ ምን እንደሆነ ማወቅ ነው ጸሎት ማለት ስለዚህ ወክ ያረክም ፍቃዱን ካወቅ ጸለይክ ይባላል ማለት አይደለም ጌታ ይመስገን እንጂ ችግራችንን ይዘን የተመረከው እንደዚህ ብለው ስለተመረከው እየጸለዩ ይመጣሉ ዋናው ቫልዩ የሚሰጠው ሰዎች ይዘው የተመረከቁትን ሐሳብ ለምን ገደልከኝ ለምን ፈረድክብኝ ብሎ የተመረከሰዋል በናቹራል ህግ ላይ ሲመረከክ ሰው ምን ያደርገ ነው ጸልይ ይባል ግን ይሄ እግዚአብሔር ቃል አይደለም ጸልዩ ብለው እንደ ፈቃዱ አንዳጅ እንጂ ኢየሱስ ተመረከዋል አለ ማለት ጸሎት ደግሞ ኮሙኒኬሽን ነው ቆመም ተመረከም ኮሙኒኬት ካደረክ መልካም ነው ኮሙኒኬት ለማድረግ ደግሞ ሁለት ሰው ላንጉጅ ማወቀ አዎ አንድ ቻይናና አንድ የመቶዚ ማከብ ይለፈልፍ ኮሙኒኬት ያደርግ ነው አይደለም ድምጽ እንሰማለን እንጂ ምን ይበላል ምን ያርጋን አናቀማት ስለዚህ ለመጸለይ ራሱ ስፒሪቹዋል ዓለም ላይ ሰዎች የእግዚአብሔር ፍቃድ ምን እንደሆነ ማወቀ አለባ ስለዚህ እግዚአብሔር ወደ ረፍት እንድታመጣ ነው እንጂ ተነዘናጅ ላይረገም በነዝነዝ የሚሰራ አምላክ አይደለም አረ በእንባ የሚሰራ ማምላክ ሰውን እንባ እየጣጣርልም እግዚአብሔር ደግም ይሆነው ማለት ሃሌሉያ ስለዚህ ነፍሴ እንደምን ነበምና አወቀች ምንም አዲስ ነገር የለም የእግዚአብሔር ህግ ፍጹም ነው ነፍሴን ምን አልኩታል ማለት ዓለምን ሞታል ከናቹራል ሰው በላይ አዲስ ነገር እንዳይ አይኖቼን ምን አልኩልኛል አብርቶልኛል ማለት ፍጹምና ደስ የሚያሰኙ በረከቶች ሁሉ ከማናቸው ከእግዚአብሔር ዘንድ እንጂ ከላይ እንጂ ከምድር አይደል ስለዚህ ይሄ ማለት ፍጹምና ደስ የሚያሰኙ መልካም ነገሮች ሁሉ ይመጡት ከላይ ሲባል ከላይ ተበቀ ያ ከእግዚአብሔር ቃል ማለት መልካም የሚያደርገው እግዚአብሔር ቃል መከለያ መሸሻ ማን ነው ማለት ነው እግዚአብሔር ቃል ሁሉ ህይወት ላይ በምንም ነገር ላይ ሪስቶር የምታደርግና ነፍሳችሁ አንዴ ይሄንን በዚህ በእግዚአብሔር ቃል በማወቅ ከታደሰች ምንም አይነት ፊዚካል ዓለም ላይ የሚመጡ ችግሮች እንኳን ቢመጡ ፈጽሞ ሩት ከፍተው አንተን መሰረት ሊያናግጡ ለምን ኦሬዲ አስቀድሞ የእግዚአብሔር ቃል አንተ ምን ስለሆነ መጽናናት ስለሆነ የእግዚአብሔር ቃል መልስ ስለሆነ ልትዋሽ አትችልም ለምን ነፍስ ውስጥ ኦሬዲ የእግዚአብሔር ቃል ስለገባ ነፍስም ናገለሽ ማለት ነው ታድሳለች ግን የእግዚአብሔርን ቃል ቀድሞ በዚህ ጊዜ የማያጠናና በደንብ አድርጎ የማያረክ ሆነ ግን ልክ ናቹራል ሰዎችን ችግር ፔኔትሬት አድርጎ ነፍሳቸው እንደሚያስጨንቃቸው ብዙ አማኞች በዚህ ነገር ሲራዋጡ ሲሰቃዩ ይችላል እኔ እናንተን ግን እግዚአብሔር ላንተ የሰጠህን በውስጥ ያስቀመጠውን እውነተኛውን ህይወት እንድታውቅ ያስፈልጋል ማለት ነው ለዚህ ነው እዛ ሮሜ ላይ የሚጻፈው እንግዲህ አሕዛብ በከንቱ አሳሰባቸው እንደሚኖሩ እናንተ ምንድነው እንዳትኖሩ ብሎ ሊያስተምረን ያመጣልን ማለት ስለዚህ እግዚአብሔር ቃል ዋናው የመጣልን እግዚአብሔር እነ ሙሴ እነ ተላዩ እግዚአብሔር ሰዎች መጡ እነሱ ያሳለፉትን ነገር እያየክ አንተም ተመረህ በዛ ሚስቴክ ውስጥ ምንዳርክ እንዳትገኝ በመጨረሻው ዘመን ያለ ሰው በዚህ አይነት ፍራስትሬሽን እንዳትገኝ እግዚአብሔር ምን ያህል አባት እንደመገበው እግዚአብሔር ምን ያህል አባት መሆኑን በብዙ ዕውቀት እንድታቀማጥ ሊያጽናና ማለት ማጽናና ሲባል ደግሞ ምንድነው ማለት ነው አይዞ ሊላር ለማትሩ ትክክለኛው መንገድ የሚሰጥ አምላክ መሆኑን እንድታውቅ ሰዓቱስ አልፈ ሰዓት እንደማይነካ እንድታውቅ ስለ ሰዓት ያለፈ ሰው ተጽፎላል ባህር ያሸገረው ሰው ባህር አልፎ እንዳለፈ ሰው ስለ ስራይ ሰው ተጽፎላል በማንኛውም ፍላጎትስ ብትኖር ዛሬ ሁሉን ነገር መመለስ የምትችልበት መጽሐፍ ተጽፎላል ስለዚህ ይሄንን መጽሐፍ ማወቃችሁ በዚህኛው ዘመን ላይ የምናያቸውን ነገሮች ሁሉ ማለፍ የምንችልበትን የእምነት ምልክቶች እንዲሆኑልን ነፍሳችን በዚህ ምን እንድናደርግ እንድናድስ ሪስቶር እንድናደርግ ማለት ለዚህ ነው ኢየሱስ ክርስቶስ ሁሌ አንተን እኔን ያኖረን የገባው የሚፈልገው በዚህ ቃል ነው ማለት ነው በሮሜ ምዕራፍ 15 ለመጻፍ ትናታያችሁ ሮሜ 15 ቁጥር 4 ላይ ማለት ፕሬስ ጋድ ስለዚህ እግዚአብሔር ቃል ደስ ያሰኛል ነፍሳችን መልሶ ለመልሟል ወራሽ ደብ ዛሬም አላስ አስደናቂ ህልም ታያላችሁ አስደናቂ መንገድ ላይ ያራጅ ድሪም ታያላችሁ ማለት ነፍሳችሁ ለኤክስትራ ኦርዲነሪ ለሆነ ነገር ላልተለመደ ነገር የተከፈተ ይሆናል ማለት ሃሌሉያ ማን ተከጀለ በኔ አያሉ በመንፈስ ይማት 15 አራት ላይ አብዲ በጽናትና ቅዱሳት መጻሕፍት በሚሰጡት መጽናናት ተስፋ እንዲኖረን ቀደም ብሎ የተጻፈው ሁሉ ለትምህርታችን ተጽፏል ይውላችሁ ቅዱሳት መጻሕፍት የሚሰጡት መጽናናትን ተስፋ እንዲኖረን ተስፋ እንዲኖረን ማለት ምን ማለት ነው አንድ ቀን ሳይሆን ኤክስፔክቴሽን እንዲኖረን ማለት
hope ማለት strong የሆነ ምንድነው expectation natural ዓለም የማይጠብቀውን አዲስ ነገር የምትጠብቀው የዚህ ዓለም ህግና ስርዓት ፕሮቫይድ ያላደረገልን አዲስ ነገር እንድትጠብቅ የሚያደርግክ ነገር ነው ማለት እዚህ ባህር ሳይ ኡብለ እንዳጠፋ ማለፍ እንድምትችል እንድታቅ ላንተ ለትምርት እንድትችል ትምርት ማለት ወይ ትምርት ተጽፎ ለትምርት ተጽፎ አላር የሚያስችል አይደል ያን ችሎታ እንዲኖር አንድ እንደውም የሆነ መስሙር ነበር እንትን ሚል ምንድነው ይለው ጴጥሮስ በባህር ውስጥ ወዮ ፈራውዬ እንዳልሰምጥ ምናምን አይደለ ወንደ ዘምቻለሁ ማስማና ወየው ፈራውዬ ያንኑ እንድደግም አይደለም ጴጥሮስ ወየው ፈራው ብሎ ይጻፈልማት እኔና አንተ እሱ ወየው ፈራው ብሎ ይጻፈው መጀመሪያ ፈለሬት ነው ማለት ላንተና ለኔ ይጻፈልን ወየው ፈራውዬ ብለ እንድዘምር ሳይሆን እንዳትፈራ ብቻ ይጻፈልማት ከዛ እንድትማር የተፈለገው እኔም እንደ ጴጥሮስ እክድሃለሁ ብለ እንድዘምር አለ ማለት አለመካድ እንድትማር ማለት ባህር ላይ መራመድን እንድትለምን ጂሰስ ፋይናል ትምርቱን አስተምሮ ላይ ያስቀምጣለን አምን አምን እንጂ ምንድነው አትፍራ ብሎ ምን አረጋው አወጣው ስለዚህ እናንተ የእግዚአብሔር ቃሎች ሁሉ የመጡልን ችግሮች እንደሚደርሱብን ኤክስፔክት እንዳናሳውን ያየነው ሁሉንም ኢንድ ሪዛልት ነው የመጨረሻው ሪዛልት ደግሞ መልካም ነው ስለዚህ ዛሬ መልካም የሆነው ነገር ነው እኔ እናንተም በእግዚአብሔር ቃል ምን ማረጋይ ኢማጂን ማረክ ያለብን ማለት ነው ስለዚህ እነዚህ ነገሮች ሁሉ አሁን እንዴት ነው በዚህኛው ጊዜ ብዙ ነፍሴ ያስቀየ ነው በጣም ብዙ መልካም ነገሮችን ላይ አልፈልግም አልቻልኩም ብላችሁ ካሰባችሁ አንድ ነገር ነው ብቻኛው መፍትሄው የእግዚአብሔር ቃል ፍጹም ነው ጻናተን አስተዋይ ያደርጋል የእግዚአብሔር ቃል ፍጹም ነው ነፍስን መልሶ ያለመልማል ሁሌ ያለማቋረጥ የእግዚአብሔርን ቃል ስሙ ከዛ ድፍረትን ፍቅርን ደስታ በቀላሉ ይችላችሁ ትኖራላችሁ ይችላችሁ ተገኛላችሁ የምትፈልጉትን የምትሹትን ነገሮች ሁሉ መሆን ስለችሉ ታገኛላችሁ ለምን ሰው ሁሌ በእግዚአብሔር ቃል ራሱን ምን እንዲያደርግ ቢልድ እንዲያደርግ እንዲለውጥ ከማይገባው ህይወት ወደሚገባው ነገር እንዲሻገር የእግዚአብሔር ቃል መድኃኒት ሆኖ ለውጥ ምንጭ ሆኖ ወደ አንተና ወደ እኔ ምን ያርጉናል ቀርቡናል ማለት ይህ በሄብሮን የእምነት ህይወት ቤተክርስቲያን እየተዘጋጀ የሚቀርብ ትምህርት ነው በተጨማሪ በቤተክርስቲያኒቱ የተሰጡ ትምህርቶች ወደ ስፍራችን መመለስ ጸጋ ጽድቅ መለኮታዊ ፈውስ መንፈሳዊ እድገትና ሌሎችን በቤተክርስቲያኒቱ የሚሰጡ ትምህርቶችን ማግኘት የምትፈልጉና በመጽሐፍ ቅዱስ ትምህርት ቤት መማር የምትፈልጉ በ0911 62 27 28 እና በ0923 27 90 57 ይደውሉልን አድራሻችን ከቦሌ ማተሚያ ቤት ፊት ለፊት ባለው የሺህ ህንጻ 50 ሜትር ገባ ብሎ ሄብሮን የእምነት ህይወት ቤተክርስቲያን አንተና ወደ እኔ ምን ያርጉናል ቀርቡናል ማለት ነው ለዚህ ነው እንግዲህ ያሱን ስለ ብዙ ነገስታት ውጊያ ታሪክ የሚሄድበትን መንገድ አልተረተረለትም እንግዲህ ስትሄድ ሰባት ምናም ነገስታት አሉ እንዲህ ምናም እንዲህ አለ እንዲህ ሰዎች ክዷል እንዲህ አይነት ሰዎች ምናም ተብሎ ሌላ ችግር አልነገረው ማለት ነው በምትሄድበት እንዲህ ቀናለ እንዲህ ሳካለ ከዚህ መጻፍ ምንድነው ካፈ አትለየው በቀና ባለት ምን አርጋው ስለዚህ ምንም ታሪክ ይፈጠር ከዚያ ካለ ችግር የለም ማለት ነው ስለዚህ በመንገድ ምን አለ ስንት ሰው ከታገኛለ ስንት ሰርት ከፍታል የሚለው አርታሪ የሚያስፈልግ የትኛውን ቦታ ነው የዚህ ህግ መጻፍ ካፈ ምንድነው ይሄንን ብታደርግ ያሰብከው ምን ያርጋል ይሳካላል ቀኖ ምን ያርጋል ለምን የእግዚአብሔር ቃል ሁሉ ነገር መገኛ ስለሆነ እኛ ግን ብዙዎቻችን ደግሞ ምንድነው ነገ ምን ይሆናል ነው ነገንም ይገዛ ዛሬንም ይገዛ ማን ነው እግዚአብሔር ቃል በኋላኛውም ዘመን ባሁንም ዘመን በሚመጣውም ዘመን ምን ይኖር ማን ነው ዛሬ ነጻ ወጣ ነገን ይመስላል ማለት ነው አይደል እንዴ የማታየውንም ዘመን ሁሉ ሪዲም ዳርጎልሃል ማለት ስለዚህ ነው ለኔ ለላንተ የማሰበው ማሳብ እኔ አውቀዋለሁ ፍጻሜው ምን ያረገ ይሄን ማየት ከቻልክ በቃ አለቀ ይሄን ያለው ማን ነው ይሄን ማን ነው ማን ነው እግዚአብሔር ነው እኔ በኪሴ ነገን ከማይ በእግዚአብሔር ቃል ባይ ይሻለኝ አይደል እንዴ በሰራሁት በላቤ ነገን ከማይ በእግዚአብሔር ቃል ፊውቸሬን ማየት እፈልጋለሁ ይሄንን ትረስት አደርጋለሁ ይሄንን ነፍሴ ቢናወጥም ሁሌ ትሬንድ አደርጋለሁ የእግዚአብሔርን ቃል ነነግራለሁ ፕሪንሽ አደርጋለሁ አሴማታና
ይሄንን ህይወት ይሄንን ብለሲንግ እንተይ ዛሬን በትክክለኛው እንድትኖር ኃይል የሚሆንልህ ይሄ ብርሃን ነው ማለት ነውና ዛሬም የእግዚአብሔር ቃል ፍጹም ነው ነፍሳችንን ለተለብን ያርጋል ያለብን ከዛ እግዚአብሔር ኤክስትራ ነገር እንድታስቡና እንድሪም ልታደርጉ ይፈልጋው ያም ዝቄል የሚባለውን ነብይ ወስዶ በሐጽሞች ማከል አስገባውና ምን ዳለው ይህ አጥንት ሰራዊት ሊሆን ይችላል ወይ ያለው ጌታው ያምንድነው አንተ እግዚአብሔር አሁን ምን ያደርገው ማለት ነው ከናቹራል ህይወቶች ያለውን አዲስ ነገር ምን እንዲያደርግ እንዲናገር ወይ ደግሞ ድሪም እንዲያደርግ ታቃለው ያ ማለት እግዚአብሔር የሚነግረው በእግዚአብሔር ማይንድ ያለው ነው አይደል ወደሱ ምን የሚያደርገው ኦሬዲ እግዚአብሔር የሚነግረን ያየውን ነገር ስለሆነ እግዚአብሔር የተመለከተውን ነገር አለ እዚህ ስላንተ ስላኔ ስላንቺ እግዚአብሔር የሚያወራው ላንተና ለኔ አስቀድሞ ምን ያደርገው ነው ያየውን ነገር ስለዚህ ያንን ነገር በነፍሳችሁ ውስጥ እንደተከዛ አንተ አቀለችል በል እንግዲህ የማቀውን ነገር ማውቀ ጀመርከው አሁን መናገር ጀመር አጥንቱን ላይ ስጋውን ጥራ ጅማቱን ጥራ ይሄን ጥራ ተናገረው አሁንም የምትፈልጉትን የምትሻቱን ነገሮች ሁሉ መልካም ነገር ለማድረግ የነፍሳችሁ ሞቲቬሽን ይሄ የነፍሳ የውስጣችን መናቀት ከቦዲ ወይም ከስጋ ሌቭል እንዳትጠቀም አይ ብዙ ክርስቲያኖች ብዙት ምንድነው ፊዚካል ኮንፈርት ያገኙ ነው ኦ ሃሌሉያ ማና ምዩት ማለት ኖ ለነፍስህ ደስታ ፊዚካል ነገር ላንተ ምንም አያስፈልግ አንተ ኦሬዲ በነፍስህ የእግዚአብሔር መጽናናት የተቀበልክ ሰው በመንፈስህ ሕያው ነህ በመንፈስህ ሕያው ነህ ከእግዚአብሔር ጋር ሕይወት አለ ስለዚህ የእግዚአብሔር ደግሞ በምንም አይነት የማይቋረጥ ነው ማለት ሃል ደመናው መጣ ንፋስ መጣ ወሬ መጣ ምንም ችግር የለም በአዲስ በመልካም ነገር የሚቀጥል ነው ማለት ምንም ወቨር የሚያደርግ ላይፍ የለም ማለት አሜን ፕሬዝ ጋድ ደስ ይላል እንደ ኢየሱስ ክርስቶስ ሁላችንም ለምንኖር ህይወት ጫካ ይሆናል በማለት አይደል ኢየሱስ በጣም ደስ ይላል የሚያው ማናቸውንም ነገሮች ሁሉ እናንተ ውስጣችን ባለው እውነተኛ ማንነታችን ትላንትና ቦሌ ስንማር ነበር ባለፈው ኢየሱስ ና ሲለው ፒተርን ቀድሞ በፒተር ውስጥ ያለውን ፖቴንሻል ስላየ ስለሚያቀር ተራመደ ለምን ሰው የሚባለውን ያለውን የእግዚአብሔር ባህሪ ተካፈ እንደ እግዚአብሔር መኖር የሚችል ሰው ኖር ያቀል ማለት ለዚህ ነው እናንተ የልዑል ልጆች ሆናችሁ ስላላችሁ በጨለማ ወዲያና ወዲያ ትላላችሁ ከዛም ባለማወቃችሁ ምክንያት እንደ ሰው ምን ታደርጋላችሁ ትሞታላችሁ ሰው የሚያጠፋው ነገሮች ሁሉ ያጠፋቸዋል ሰው የሚገለው በሽታው ይገላቸዋል ስለዚህ አንዴ እንደም ካንሰር እኮ ቦዲ ላይ ነው እንጂ አንተ ላይ የለም ሲል ሰምቻለሁ መንፈስ ላይ አንተ ላይ የለም ፓስተር ክሪስማስና አንተ መንፈስ ላይ ምንም በሽታ ሊቀመጥ አይችልም ስለዚህ የውስጥ ደስታ ይሄንን ሂል ያረጋል ይፈውሳል አንተ ዲቫይን ኔቸር መለኮት ኔቸር አለ ሃሌ እኔ ነኝ ብለህ አትናገር ፕሬዝ ጋድ ሃሌ ስለዚህ የተሰበረን አጥንት እንኳን የሚጠግን ማን አለ ዛሬ ማታ አጥንት ይጠገናል ዛሬ ማታ አካል አዲስ ሆኖ ፋይናንስ ሪስቶር ያረጋል የእግዚአብሔር ቃል ብርሃን ስለሆነ ኦ ሪስቶሬሽን ስለሆነ ስለዚህ በግድ የእግዚአብሔርን ቃል ድሪም ማድረግ ጀምሩ ሌላ ኢንስፓይሬሽን አትፈልጉ የእግዚአብሔር ቃል ያንተ ህልም ነው ያንተ ቋንቋ ነው ያንተ ፊውቸር ነው ያንተ ዛሬ ያንተ ነገ የእግዚአብሔር ቃል ነው ማለት ሃሌሉያ ስለዚህ እንግዲህ ነፍሴን ደግሞ ወይ ደግሞ አለማወቄን ነው በእግዚአብሔር ቃል ጸጥ ማሰኘት አለው ለመዝሙር ላይ ለምሳሌ እናት እጻልች ጡት ምን እንደምታርገው እንደምታስተው ኡኡ ያለ የሚያለሰው ጸጥ እንደምታሳየው የነፍሴን ጡትና ክራይንግን በእግዚአብሔር ቃል በመመለስ ምን አርጓል ጸጥ በምንድን ነው ጸጥ ማሰኘው አምላክሽ እግዚአብሔር ፈዋሽ አምላክ ነው በደልሽን ሁሉ ይቅር የሚል ደዌሽን ሁሉ የሚያድን ጎልማሳነትሽን እንደነሰረ ምን የሚያደርግ የሚያደስ እንደነሰር እንድትበሪ ኃይልሽን የሚያድስ ፕሪች ራስን ስበከው ንገረው ቲች አርገው ማለት ሃሌሉያ ከመሰበክ በፊት ራስን ስበክ ሃሌሉያ አንዳንድ ሰዎች ከኢነሚ ከችግር ከመከራ ሰብከው መጣው ይመጣሉ ማለት ፕሬዝ ጋድ ለዳይት ስለፈውስ ሰብከው ለራሱ ስለ ፊውቸር ሰብከው ስለደረሰ ሰብከው ማለትና ተናገር በራስ ከራስ ላይ የምትናገረው ነገር በጣም ፓወርፉል ነው ማለት ብዙ ነገሮች እንሻግራለን ብዙ ነገር እንሻገር ስለዚህ እግዚአብሔር ለዚህና በዘመናቹ ማታምኑትን አስደናቂ ነገር እሰራለሁ ያለው ማለት ነው እኛን አስደናቂ መሆን ለማሳየት አይደለም ማለት ይሄንን ግን እንድንደነቅ ይሄንን ግን እንድናይ ዛሬኛን ይፈልጋል ማለት ስለዚህ ይሄንን ነገር ግን ይሄን መደነቅ ሱፐርናቹራል የሆነ ነገር እንደ ኮመን እንደ ናቹራል የሆነ ሌቭል ማየት የምንችለው ሰዎች በእግዚአብሔር ቃል ራሳቸውን በትክክል ምን ሲያደርጉ ነው ሲለውጡ ለዚህ ነው እንግዲህ ቃሉ ነው ውስጥ ያለው ቃል ነው ውጭ ያለውን ታምራት እንድትፈጥረው
እንድታይ ኮሙኒኬት እንድታረገው በር የሚከፍት ለማትና ስለዚህ ማርያምስ ቀድሞ ይሄ ወርድ ነበር እግዚአብሔር ማወቅ ነበር God መልኮታዊ እንደው ታቃለች ይሄ የዚህ ትንቢት ቃል ተዘጋጅ ነበር ለዚህ ትንቢት ቀራሷን ተዘጋጅ ነበር ማለት ስለዚህ የሚመጣውን ማንኛውን ትልቁን ወርድ ተቀብላ ሰው ለጉድ ያለውን ቃል ወደዚህ ተፈጥሮ ያለ መግለጫ አለችው ለዚህ ነው ማለት ያቺ ሴት ማለት ሳምራይተር መስሽ እና ደስ የሚለው ቃሉን ሳነበው ሌላስ አርለም ተላከችው ኤልያስ ነው ወደ ሷ ተላከው ለምን ስንዲ ያለው ኤልያስ ጋር ነው እንጂ እሷ ጋር የለም ለምን እሷማ በልታ መተውት ነው ያለው ብዙ ስንዲ ያለው ግን ማን ጋር ነው ብዙ የተራቡ ሰዎች ነበሩ እግዚአብሔር ግን ኤልያስን ወደ አንዱ አላከው ነው የተባለው የተላከላት ለሷ ነው እንጂ ለሷ አይደለም ይለም የተላከላት ማን ነው ማለት ለሷ ለሱማ ምንም ችግር የለም ለምን ብዙ ስንዲ ያለው ማን ጋር ነው ኤልያስ ጋር ነው የተጣው ፓወር ያለው እሱ ጋር ነው ማለት ስለዚህ እግዚአብሔር ብዙ ራብተኞች ነበሩ ሊያድናት የፈለገው እሱ ይሄ ባይብል አንብቡ ብዙ ሰዎች ሌላ ሳንዚ ያበል ተላከ እንዴት ሷ ተላከለች ነብዩ ጋር ነው የእግዚአብሔር ኃይል ያለው የእግዚአብሔር ኃይል ለማዳን ነው የሚለው ስለዚህ እግዚአብሔር ብዙ ራብተኞች ነበሩ ወደ እሱ አላከ ስፔሻሊስት ነው አይደለም ምንድነው ኤክስፔክቴሽን ስላላተ ነው ምን አይነት ኤክስፔክቴሽን ብዙዎች የሚያድናቸው ናቢ ቢሆንም እንሞታለን ብለው ስለሚያስቡ እሷ ግን እድናለሁ የሚል ኤክስፔክቴሽን ነበራት እንዴት እግዚአብሔር ሰምቷታል በቃ ታቀዋለች ለጎረቤቷም ተለፈለፈ ነበር ማለት ስለዚህ እግዚአብሔር አዳኙ ነብይ ምን አረጋው ላከው ከዛ መጣ ዱቄቱን አንጭው አላት ማለት እምታቀው ኤክስፔክቴሽን እንዳላት የሆነ መንፈሳዊ ኮኔክሽን እንዳላት አንስታ ምን አረጋችው ሰጠችው በእስራኤል ብዙ ለምጻሞች ነበሩ ወደ አንዱም ግን አልተላከም አይደል ያለው የተላከው ደማን ነው ወዴላ ሰው የተላከ ለምን እንደነበረው ምን ነበረው ማለት ነው በእግዚአብሔር ቃል ኤክስፔክት በነፍሱ ላይ አንድ ኤክስትራ ነገር ይጠብቅ ነበር ማለት ስለዚህ ችግር እግዚአብሔርን አይሰበው ችግር ቢሰበው ብዙ ችግር አለ ማለት ግን ችግርን ተውና ምን ታስባለ የእግዚአብሔር ቃል ኤክስፔክቴሽን ሆኖ አለ ኑሮህ ሲገለባበት ታያለ ህይወትህ ሲቀየር ታያለ መንገድህ ሲቀየር ታያለ ፍልጆችህ ሲቀየር ታያለ ፍጻሜህ ሲቀየር ይህ ኤክስፔክቴሽን ሱፐርናቹራል የሆነውን መገለጥ ወደ አንተ ያመጣዋል ሃሌሉያ Praise God. ሌላው ደግሞ እና ለማትሩ በሰለሞን ጊዜ ከሰለሞን የሚበልጥ ጠበኛ በዚህ አለ። በኋላ የሚፈርድባችሁ ማነች? አንዲት የሳባይቱ ሴት። ለምን? wisdom አለስተባል ከዚህ ነቅላ ሩቅ ሄደች። ከዛ አገኘች። እናንተ ግን እዚህ ተነስተታችሁ አጠገባችሁ ከዚህ የሚበልጠው እዚህ አለ? ምንም አትጠቀሙ። ስለዚህ የሚፈርድባችሁ እኔ አይደለም እሷ መጣ። ምን እንደምትፈርድን ባናገኝ ትፈርዳለሽ ብሎ ለምን ሰው ካልተበቀ ምንም መፍትሄ በጅ ቢሆንም ሊድነ አይችልም ስለዚህ እግዚአብሔር ቃል ወዳንተ የመጣው በውስጥ ሌላ ሱፐርናቹራል የሆነ ኤክስትራ ኦርዲነሪ የሆነ አንኮመን የሆነ ነገሮችን ማየት እንድችል ያልተለመደ ነገር እንድናይ እንድንጸነስ ኑሯችን ቢዝነሳችን ላይፋችን ሁሉ ነገራችን ከዚህ ጋር ከተያዘ ኃይል ጋር እንዲገናኝ እግዚአብሔር ይፈልጋል ማለት እንጂ ሁሉ ነገር በዚህ ነገር ላይ ምን ኖሩ ከሆነ እግዚአብሔር ቃል ላንተና ለኔ ከሆነ ከድምጽ ከክራር ድምጽ ያለፈ ሊሆን አይችልም ማለት ግን ዛሬ እግዚአብሔር ቃል በስላለ ልክ ሰው ገንዘብ ከፍሎ ኤክስፔክት የሚያደርገው ነገር ታቃላችሁ አይደለ መኪናችሁን ለማሰራት ወይም ደግሞ ቤታችሁን ለማስጨረስ ለሪል ስቴት ከፍላችሁ በየቀኑ እንተብቃላችሁ አንድ ቀን አልቋል ነው ሰድ የሚል ዜና ይሄን ዝምብላችሁ ሳትወድ በግዱ ታስቡታላችሁ ለምን ከፍላችሁ አለ ስለዚህ ከዚህ መሸሸ አትችሉ ዞር ብትሉ ምንም ብትሉ የትም ቦታ ብትሉ ለዚህ ስለዚህ የእግዚአብሔር ቃል ላንተ ዳውን ፔመንት ነው አይኖችን የከፈተልህ ነው ሃሌሉያ ስለዚህ ምንም ብር አይደለም ያሳስበ ስራ አይደለም ያሳስበ ቦታ አይደለም ያሳስበ የእግዚአብሔር ቃል ህይወት ያሳስባል ደስታ ያሳስባል ፈውስ ያሳስባል ሽካራ ማሳ ከዛ ነገ ከድሪም ጋር ካየው ነገር ጋር ሰዎች ያገኙዋል ይሄንን የተደበርከ አንተ አይቸው ነበር ማለት ስለዚህ ማርያም ቃሉን ስትቀበል ማንንም ያያት የለም ግን ሆዱ እየጨመረ ሲመጣ ይዛን ጊዜ ፍሬስ ካር ግን የእግዚአብሔርን ቃል በአካል አሳያችሁ ማለት ዛሬም ፋክተሪ በእግዚአብሔር ቃል ይጸነሳል መኪናህ በእግዚአብሔር ቃል ይጸነሳል ይሄው ገንዘብህ በእግዚአብሔር ቃል ይጸነሳል ለውጥህ በእግዚአብሔር ቃል ይጸነሳል
ይሄን ስትጸነሰው ማንንም ላያቀው ይችላል። ነገር ግን ይያደገ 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 ማሻታ ካጃ። ስለዚህ እግዚአብሔር ቃል የሚልከው ነብይ ሲባል ነብዩ ዞት የመጣ ወርድ ነው። ስለዚህ የተገናኘው ለዚህ ነው። ኢየሱስ ከተናገረው ጂሰስ ያለ ስፒሪቹዋል ፕሪንሲፕል አንዳች ነገር አይናገርም። ስለዚህ ወደሷ ተላክ የተባለው የተላከው ምን ስለነበረት ማለት ስለ ኤክስፔክቴሽን ያስተማረ ነው። ነብይ በገዛ ሀገሩ አይከበርም የሚለው ትምህርት ሲያስተምር ነው። እኔ ይሄንን መፍትሄ ይዤ መጥቼ እናንተ ኤክስፔክት ታደርጉ ሳልቻላችሁ በመካከላችሁ ታምራት ሊሆን አልቻለም። እጅ ቢጭንም ሊፈውስ ታምራት ሊሰራ አልቻለም። ጥቂቶችን ከመፈወስ በስተቀር ይላል። ስለዚህ ትላልቅ ነገሮች ሊሆን አልቻለም። ግን አንድ ሩቅ ያለች ሴት ግን ምንድነው ሊያድናት ማን ተላከ? ከሀገር ተልኮ ነብዩ ተል ብዙ ረሃብተኛ በዛ ነበር ማለት ነው። ዛሬም ችግር እያለን ምናምን እኔ አንዴ ፕሬዝ ጋድ መፍቴን ስለ አሰብ ስላለኝ አንዴ ደስ ይላል። ችግር ማሰብ ፌር ያስብላል አይደል? ይጠማል እኮ ራሱ ኮምፕሌን ማድረግ ምናምን ይህ ሪዝነብል ማለት ነው። ግን ምንም እንደማያበላኝ ስለማይ በአምላኬ ራሴን አበረታች። ችግር እንደማያበላ የምታውቁት ከዳዊት ተማሩ። ዳዊት ከተማው ተወርሳበት ሚስቶቹ ሀብቱ ሁሉ ተማርኮ ሲሄድ ችግር ያስደስታል ብለው ማልቀስ ጀመር። ለቁሶ ላይ ይሄ ጊሲል ችግር ሌላ ችግር አይጠራው። ከለቁሶ በኋላ ደግሞ አይናቸው ሲከፈት የቀረው ዳዊት ነው። ይሄ ነው ያስፈለም ብለው ሊገሉ ሲሉ የዛን ጊዜ በሆነ ቆመና በአምላኩ ራሱ ነ ከዛ መፍትሄ ሲያመጣ ነው ከድንጋይ ሜዳ ነው ማለት አብዛ ለሚስቴም ለችግር ያለቅሳሉ ብትል ያ ሁሉ ፕሮብሌም ይጠራል እንጂ አለ ማለት። ግን የሚያስፈልግ በአምላክ በእግዚአብሔር ራስ ምንድን ነው ያ ማለት የማበረታበት ምንም ውጫዊ ነገር የለም። ሁሉ ነገር ይችላል። ስለዚህ በራሱ አበረታ። ከዛ ወደ ነፍሱን መልሶ ሪስቶር አደረገ። ላይፉን መልሶ ሪስቶር አደረገ። የእግዚአብሔር ቃል የሪስቶሬሽን የመታደስ ምንጭ ነው። ቀድመንም በሁሉ ህይወት ላይ የሚሰበክላችሁ የምትማሩ አትቀር። ነገ ፕሮብሌም ሲመጣ ቻሌንጅ ሲመጣ ከፍላችሁ የምታልፉት ትሩዝን ነው። ኤቭሪ ላይፍ ማንኛውም ህይወት የሚጠይቀህ እውነትን ነው። ሁሉ እውነትን ስትሰጥ ነፃ ትወጣል። እውነትን ደግሞ ተበድራ አይደለም ታገኛት። እውነትን ያዛት ግዛት። እውነት የምትገኝበት ቦታ ላይ ሁሉ አንደኛ ሁን። ተገኝ፣ ጻፋት፣ አጥማት፣ ሜሪት አድርጋት ማለት። በሽታ ቢመጣ ችግር ቢመጣ ራብ ቢመጣ ሞት ቢመጣ በምንም ነገር ላይ በላይፋችን ላይ ችግሮች ቢመጡ ይሄንን የእግዚአብሔርን ቃል እየተናገርን እየሰበክን እየተጽናና እያጽናና ለምድር ሁሉ ህይወት የቤተሰቦቻችሁ ሁሉ ብለሲንግ ሆነን ማለፍ መችሉት ከዚህ ትሩስ ነው ማለት ነው። ስለዚህ ይሄ እግዚአብሔር ቃል ደግሞ ትናንትም ነበር ዛሬም ነበር እስከ ዘላለም ያረጋል ይኖራል።